ሰላም ጤና ይስጥልን የአደባባይ ሚዲያ ቤተሰቦች እንደምን ሰነበታችሁ? ይህ አደባባይ ሚዲያ የውይይት በአደባባይ ዝግጅታችን ነው። የዛሬው እንግዳችን ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ናቸው። ብፁዕ አባታችን ቡራኬ ድረሰኝ ይፍቱን አባታችን፣ እግዚአብሔር ይባርከን። እግዚአብሔር ይፍታን። ደህና ሰነበቱ። እግዚአብሔር ይመስገን። እግዚአብሔር ይመስገን። ብፁዕ አባታችን እንግዲህ የዛሬውን ውይይታችንን እንጀምራለን። ወደ አሜሪካ ምን እግር ጣሉ? ብፁዕ አባታችን በምን ጉዳይ ብቅ አሉ? ወደ አሜሪካ የመጣሁበት ምክንያት ብፁዕ አባታችን አቡነ ቴዎፍሎስ ጋብዘውን ከአንድ ከጠቅላይ ቤተ ክህነት መምሪያ ኃላፊ ሊቀ መምህራን ጋር ነው አብረን የመጣ ነው። ተጋብዘን ነው በዓሉን አብረን ለማክበር የመጣ ነው። ጥምቀትን ነው በዓለ ጥምቀትን ለማክበር በዛውም ኮፈሌና ዶዶላ ላይ ለተጎዱ ምዕመናን ብፁዕነታቸው ምዕመናንንም እግረ መንገድን የማስተባበር ስራ ትሰራለህ በማለት ተነጋግረን በዚሁ ነው የመጣው። የመጡበት ጉዳይ ተሳካለት? አባታችን እመስገን መድኃኒዓለም አዎ ተሳክቷል ማለት ይቻላል። በዶዶላ እና በአርሲ ምንድን ነበር የተፈጠረው? እንደው ካነሳ ነው ያቀር በአጭሩ እንደው ይህን ዝግጅት ለሚከታተሉ የአደባባይ ቤተሰቦች እንደው በአጭሩ ቢነግሩን። ባለፈው በዚህ በወራ ጥቅምት 12-13 ለሶስት ቀናት ሰላማዊ ሰልፍ ብለው በወጡት ቄሮ በተባሉት ወጣቶች የሙስሊም አክራሪ ሙስሊም ተከታዮች በእነሱ የተደረገ ጥቃት ነው። ወደ 213 ምዕመናን ንብረታቸው ተዘርፈዋል። ሌላው ንብረታቸው ተቃጥለዋል። በነፍስም የነፍስ እልፈት የደረሰባቸው የተሰዉ ወደ 12 ምዕመናን ተሰውተዋል እና አሰቃቂ እና ከባድ የሆነ መከራና ግፍ በህዝባችን በክርስቲያኑ ላይ ደርሶ ስለነበረ እነሱን መልሶ ለማቋቋም ይቻል ዘንድ የግድ ምዕመናንን ለማስተባበር ጭምር ነው። ለዚሁ ነው የመጣሁት። የሚገርም ነው። ብፁዕ አባታችን እንግዲህ በሄዱበት ሁሉ ያሰቡት እንዲሳካለት የልጅነት ምኞታችን ነው። እዛም ደግሞ ላዘኑት ሁሉ ሁሉም ሀዘናቸው ሀዘናችን ነው፣ እኛ በውጭ ያለ ነው ምዕመናንም ጭምር ማለት ፈልጋለሁ። እንግዲህ እንደምናውቀው አባታችን ከወለጋ እስከ አርሲ በሊቀ ጵጵስና ዘመኖ ብዙ ውጣ ወረድ አሳልፈዋል። በተለይ አንዳንድ ደግሞ አክራሪ ኦርቶዶክስን በሚሉ የኦሮሞ ልጆች ታርጌት ከተደረጉት ሊቃነ ጳጳሳት አንዱ እርስዎ ነዎት። ይሄ ሁሉ ጥላቻና ማሳደድ የሚደርስብዎ ለምን ይመስሎታል አባታችን? ምናልባት ያው ለነሱ ሀሳብ ስላልተመቸው ሊሆን ይችላል ብዬ አስባለሁ። ከምዕራብ አርሲ ከምዕራብ ወለጋ ጀምሮ ያው ቋንቋን ሽፋን በማድረግ ሃይማኖትና ፖለቲካን በመቀላቀል የሚያካሂዱ ሰዎች ነበሩ። የቋንቋ ችግርም አልነበረም። በቋንቋ ስናገለግል ነበረ፣ ስናስተምር ነበረ። ቅዳሴውም ስብከቱም አገልግሎቱ በቋንቋ ነበረ፣ በአካባቢ ቋንቋ ማለት ነው። ነገር ግን እስካሁን ድረስ በማሳደድ ስም በማጥፋት በማስፈራራትም ብዙ ነገሮች ናቸው ሲደርሱብን የነበረ። እሱ ምንም አይደለም፣ እኛ ከአባቶች አንበልጥም፣ የአባቶች ልጆች ስለሆን። ነገር ግን ያው ዋናው ትልቁ ምክንያቱ ቋንቋን ሽፋን ያደረገ ሌላ ተልእኮ፣ የፖለቲካ ተልእኮ ሊሆን ይችላል ብዬ አስባለሁ። ይሄው ነው። ሌላ ምን ይሆናል ተብሎ ይታሰባል? እየቀነሰ ነው እየመጣው ይሄ ማስፈራሪያና ማሳደዱ ወይስ እንደው እየጨመረ የመጣ ይመስሎታል አባታችን? በዚህስ በኩል ከመንግስት በኩል የሚደረግለት ጥበቃም ይሁን ምላሽ ምን ይመስላል? ያው የተለመደ ስለሆነ ብዙም እኔ በግሌ ትኩረትም አላደረግኩም። ለሚመለከተውም ራሴን ለመከላከልም ሆነ ለመጠበቅ ያደረግኩት ጥረት የለም። ያው ሲደክማቸው ይተዋል ብዬ ስላሰብኩኝ እስካሁን ድረስ የተደረገ ነገር የለም።
አልፎ አልፎ ዛቻው፣ ማስፈራራቱ በቅርብ ጊዜ እንኳ ባይኖርም በዚህ በሶሻል ሚዲያ አንዳንድ እንዲተባለ እንዲተደረገ አባ ሄኖክ እንዲያለ ብለው አሉ ሲባል እሰማለሁ። እና ይሄን ይመስላል በአጠቃላይ። ብዙ አባታችን እግዚአብሔር ይስጥልኝ። የኦሮሚያ ቤተ ክህነት የሚባል ቡድን ህገወጥ ቡድን ነው ብለን በኛ በአደባባይ ሚዲያ የምንጠራው እና ይህ ህገወጥ እንቅስቃሴ በኦሮሚያ ያለውን ችግር ትክክለኛውን እንዳንገነዘበው ግርዶሽ እየሆነ ነው ብለን ነው የምናስበው። ስብከተ ወንጌል በበቂ ሁኔታ እንዳልተስፋፋ እናውቃለን። ምዕመናን በተለያዩ አጽራረ ቤተክርስቲያን እንደሚወሰዱ እናውቃለን። ይህን ሁሉ ችግር ተገና አድርጎ የራሱን የፖለቲካ ሚና ለመጫወት የሚፈልግ ቡድን አጀንዳውን ቀምቶናል ብለው አያሰቡም አባታችን? በመካከሉ ምዕመን እየተጎዳ ነው። እነዚህ አጭበርባሪዎች ደግሞ እነሱን መታገሉ እንዳለ ሆኖ ትክክለኛውን ችግር ለመቅረፍ እንደው ምን እየተደረገ ነው ብፁዕነቶ? በመሰረቱ ከአነሳሱ ጀምሮ ስህተት የተሞላበት የኦሮሚያ ቤተ ክህነት እናቋቁማለን የተባለው አጀንዳው ራሱ የተሳሳተ ነው። ምክንያቱም ቤተክርስቲያኒቱ ሰባት መዋቅራት አላት። በእነዚህ ሰባቱ መዋቅራት የሚመሩት ብፁዓን ሊቃነ ጳጳሳት ናቸው። ከላይ ቅዱስ ፓትርያርኩ አሉ። በየዓመቱ ሁለት ጊዜ አብይ ጉባኤ ወይም ምልዓተ ጉባኤ ተደርጎ ስለ ቤተክርስቲያኒቱ ሁለንተናዊ ችግር ውይይት እናደርጋለን፣ መብቴ እንሰጣለን። መመሪያዎችም ቀኖናዊ የሆኑ መመሪያዎች ይተላለፋሉ። በዚህ መሰረት በሊቃነ ጳጳሳት መዋቅራቱ መመሪያ እየተቀበሉ ይሰራል። ከዚህ በዘለለ ግን ዛሬ የኦሮሚያ ቤተ ክህነት እናቋቋምናለን ብለው የሚንቀሳቀሱ ቡድኖች ሳይላኩ ተልከናል። ኃላፊነት ሳይሰጣቸው አለፍ ይለን በማን ለኦሮሞ ሕዝብ ተቆርቋሪ ነን ብለው በኦሮምኛ እንደማይቀደስ እንደማይሰበክ በአጠቃላይም ሲኖዶሱ ቋንቋውን እንደከለከለ ተደርጎ ነው እየተወራ ያለው። በመሰረቱ በ1997 አራት ጳጳሳትን ቋንቋውን ባህሉን ታውቃላችሁ ብሎ ሲኖዶሱ ጳጳሳትን ሹሞ እየተደረገ ምንም ቋንቋው ተደራሽ እንዳልሆነ ተደርጎ እየተወራ ስለሆነ በዚህም ህዝቡ አእምሮን ወይም አስተሳሰቡን በዛ እንዲያደርግ ተደርጓል እና በአጠቃላይ እየተደረገ ያለው ትክክል አይደለም። ቤተክርስቲያኒቱ የራሷ መዋቅር ስራ አላት። በዛም መሰረት አገልግሎቷን መቀጠል አለባት። እኛም ተዘናግተን በዚህ ሀሳብ መያዝ የለብንም። የተለመደው አገልግሎቱ ተጠናክሮ መቀጠል አለበት ብዬ ነው የማስበው። አሁን ለኦሮሚያ አህጉረ ስብከት እንደው በቂ በጀት ይመደባል? ምክንያቱም አሁን ሰውን ለማሳሳት ከሚጠቀሙበት አንዱ ምክንያት ይሄ ነው እና እንደው ትክክለኛ ስጋት ያላቸውም ሰዎች በቂ በጀት እየተመደበ አይደለም። ቢመደብም በቤተ ክህነቱ የአሰራር ጉድለት በጀቱ በሚፈለገው መጠን ለሚፈለገው አገልግሎት እየዋለ አይደለም የሚሉ አሉ። እንደውም አንዳንዶቹ ቅዱስ ሲኖዶስ ለምን ዝም አለ በዚህ ጉዳይ፣ እነዚህ ሰዎች ላይ እርምጃ የማይወስደው ለምንድን ነው ይላሉ። እና እንደው ምን ይላሉ አባታችን? ቅድም ለመጥቀስ እንደሞከርኩኝ በጀትን በተመለከተ የሚወስኑ ምልዓተ ጉባኤው ነው። በየዓመቱ ጥቅምት የጥቅምት ሲኖዶስ ምልዓተ ጉባኤ ሲደረግ የዓመቱ በጀት የሚጸድቀው ወይም የሚወሰነው በምልዓተ ጉባኤ በሊቃነ ጳጳሳት ነው። በተለይ አገልግሎትን በተመለከተ ስብከተ ወንጌልን ለማስፋፋት፣ ለካህናት ማሰልጠኛ፣ ለአብነት ትምህርት ቤቶች በየዓመቱ እንበልና የዛሬ 3 ነው 4 ዓመት ወደ 10 ሚሊዮን ነው የተወሰነው ለአብነት ትምህርት ቤት፣ ለካህናት ማሰልጠኛ፣ ለገዳማት ተብሎ። ይሄም ሲባል ለ53ቱ አህጉረ ስብከት እኩል ነው የሚደርሰው 10 ሚሊዮን ወደ 204,000 አካባቢ ነው ለሁሉም እኩል የሚካፈለው ወይም ደግሞ የሚላከው። ያ በሊቃነ ጳጳሳት መመሪያ ሰጪነት አህጉረ ስብከት የሚመሩት መቼም በሊቃነ ጳጳሳት ነው እና በዛ አገልግሎቱ ትምህርት ቤቶችም ማሰልጠኛዎችም ለዛም በሚበቃ ሁኔታ አብቃቅታ ቤተክርስቲያኒቱ ወይም አህጉረ ስብከት በዚህ መሰረት እየሰሩ ነው ያሉት።
ኦሮሚያ ብቻ ሳይሆን እንዳጠቃላይ ነው። ቤተክርስቲያኒቱ ያላት አቅም ውስን ነው፣ የታወቀ ነው። ከሌላ ከውጭ ሀገር የምታገኘው እርዳታ እነ ፈንድ የለም። ከዛው ከምዕመናኑ ከፐርሰንት የሚሰበሰው 20% ተሰብስባ ያ ለ52ቱ ወይም 53 አህጉረ ስብከት በየአመቱ ተበጅቶ ተከፋፍሎ የሚላክ ነው። ለኦሮሚያ፣ ለአማራ ክልል፣ ለትግራይ ክልል፣ ለደቡብ ክልል የሚባል አሰራር የለንም። ቤተክርስቲያኒቱ አቲ ናት፣ አንዲት ናት። ኦሮሚያም ላይ ትግራይም በአራቱም አቅጣጫ ያሉት በኢትዮጵያ ውስጥ ያሉት ጠቅላላ ሁሉ በአንድ ሲኖዶስ ነው የሚመሩት። በጀቱን የሚወስነው ቅዱስ ሲኖዶስ ነው። የሚላከውም በሀገረ ስብከቱ አካውንት ነበር አለ። በዛ ተልኮ በሊቀ ጳጳሱ መመሪያ ሰጪነት ነው በጀቱ ወይም የተበጀተው በጀት በስራ የሚተረቀው። እና ለገሌ ተቀነሰ ወገሌ ተጨመረ የሚባል አሰራር የለም። ከሁኔታ ራቀ ስህተት ነው። እና ህዝቡ በዚህ ቢረዳ ጥሩ ይመስለኝ። ግሩም አባታችን እግዚአብሔር ይስጥልን፣ ጥሩ መረጃን የሰጡን። እንደው ዛሬ በቅርቡ የወጣ አንድ የሚስዮናውያን የኢቫንጀሊካል ራሳቸውን ፕሮቴስታንት እምነት ብሎ የሚጠሩ የቴዎሎጂ ተመራማሪ ናቸው የተባሉ ሰው የጻፉትን ጽሁፍ እያነበብኩ ነበር እና ርዕሰ ጉዳዩ ምንድነው መሰለህ? ብፁዕ አባታችን ፕሮቴስታንቶች ይህንን የኦሮሚያ ቤተ ክህነት የሚባለውን ቡድን ለምን መደገፍ እንደሚገባቸው የሚያትት ነው እና ሰፊ ጽሁፍ ነው። በእንግሊዝኛ ቋንቋ የተጻፈ ነው። በዚህ ጽሁፍ ላይ የኦሮሞ ቤተ ክህነትን መደገፍ ከኦርቶዶክስ ቤተክርስቲያን ስህተቶች የጠራች አዲስ የኦሮሞ ኦርቶዶክስ ቤተክርስቲያን ለማቋቋም ይረዳናል ብሎ ኦርቶዶክሶችን እውነት ያልበራላቸው ትክክለኛን ወንጌል የማያውቁ ስለሆኑ ይህ አጋጣሚ የኦርቶዶክስ በኦሮሚያ ያለው እንቅስቃሴ ጥሩ አጋጣሚ ነው ለእኛ ብሎ ነው የሚያቀርበው። እና እንግዲህ እንደዚህ አይነት ድንበራቸውን ሳያውቁ በቤተሰቦቻችን ጉዳይ ጣልቃ የገቡ ፕሮቴስታንቶች እንዳሉ እናውቃለን። አንዳንድ ሙስሊሞችም እንዳሉ እናውቃለን። በገንዘብም በሎጂስቲክስም በሚዲያ የሚደግፏቸው ይህን እንቅስቃሴ እንደው ይሄ ሁሉ ለምንድን ነው ብለው በእርሷ አተያይ ለምንድን ነው ይላሉ ብፁዕ አባታችን? ከመሰረቱ እኮ መገንዘብ ያለብን ነገር ቅዱስ ሲኖዶስ በቅዱስ ሲኖዶስ መሪነት የምትመራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሕልውናዋን በመናቅና ለመናድ ይችን ቤተክርስቲያን የሚመራውን ቅዱስ ሲኖዶስን አንቀበልም፣ አንሰማም፣ መመሪያም አንቀበልም፣ ቅዱስ ሲኖዶሱ ይቅርታ ይጠይቅ ተብሎ ከመሰረቱ በእንዲህ አይነት ድፍረት የተጀመረው እንቅስቃሴ በቋንቋ ሽፋን ለኦሮሞ ህዝብ የተቆረቆረ ወይም ያሰበ በሚመስል ሁኔታ የሚንቀሳቀሰው በስተጀርባ ብዙ ነገሮች ያዘለ መሆኑ የታወቀ ነው። በስተጀርባው እነማን አሉ? አሁን በስራ እየተገለጠ ነው። በይፋ እየታወቀ ነው ያለው። እውነት ለመናገር እኔ አሁን በምዕራብ ወለጋ ውስጥ ከተሰሩት ስህተቶች ወይም ደግሞ በቋንቋ ሽፋን እነዚሁ አሁን ዛሬ የሚንቀሳቀሱት በስተጀርባ ሆነው በርቱ አይዞ ሲሉ የነበረው አሰራር ያሬዳዊ ዜማ አያስፈልግም፣ ግዕዝ የባዕድ ነው፣ ግዕዝን መስማትም መገልገልም አንፈልግም ብለው ቅዳሴውን በኦሮምኛ ዜማ ግዕዝ አልባ አድርገው ቀድሰው አንድ ካህን በድፍረት ይሄን አድርጎ ለጊዜው ተመክረው ካህኑ ስላልተመለሱ ለጊዜው አግደን ምክርም ሰጥተን ወደ ልባቸው እንዲመለሱ አድርገን ህዝቡም ከስህተቱ እንዲመለስ ከጠቅላይ ቤተ ክህነት ልኡካንን ልከን ነው ያስተካከል ነው ያንን። ዛሬም ቢሆን ለቋንቋ ሽፋን ይሆን እንጂ ብዙ በስተጀርባ ብዙ ነገሮች አሉ። በአጠቃላይ ቀኖናዊ እንዳትሆን ቤተክርስቲያኒቱ ከቀኖና ቤተክርስቲያን ከዶግማቲክ ከሆነ ቅዳሴውንም ሁሉ ሽረው በሌላ በፕሮቴስታንት ስርዓትና ህግ ለማስኬድ ነው እየተደረገ ያለው ጥረት። ይሄውም ምንድን ነው? ቤተክርስቲያኒቱ ግዕዝ አልባ ያሬዳዊ ዜማ አልባ ከሆነች በኋላ ዞሮ ዞሮ የሚመቸው ለማን እንደሆነ ግልጽ ነው። ሰው ይህም መገመት የሚያቅተው አይመስለኝም። ስለዚህ እነሱ ቢሰለፉ በስተጀርባ ሆነው
በገሃድም ይሄን ቢናገሩ ምንም የሚደንቅ ነገር የለውም። እነሱም በስራ ሲገልጡት የነበረና ለወደፊቱም እቅዳቸው አንድና አንድ ከሲኖዶስ አንደኛ መነጠል ነው፣ ሁለተኛ ህዝቡን አሳልፎ ለአሕዛብና ለሌሎች ለመስጠት እየተንቀሳቀሱ ያሉ መሆኑን ግልጽ ስለሆነ ለዚሁ ነው ሁኔታው ቤተክርስቲያኒቱን ቀኖና አልባ ለማድረግ እና ህዝቡን ነጥሎ ለመውሰድ መሆኑ የታወቀ ነው ማለት ነው። ግሩም ነው አባታችን። እንግዲህ ምንድን ነው ቀጥሎ ምንድን ነው መደረግ ያለበት? በተለይም ከምዕመኑ አንጻር ብፁዕነቶ የሚያስተላልፉት መልእክት ምንድን ነው? በውጭ ሀገር ያለው፣ በሀገር ውስጥ ያለው፣ ኦሮምኛ የሚናገረው፣ የማይናገረው ይህንን የመጣብንን ትልቅ አደጋ ለመጋፈጥ እና በእግዚአብሔር ቸርነት ለማለፍ ከእኛ እንደ ቤተክርስቲያን ልጅነታችን ምንድን ነው የሚጠበቀው? የእርሶስ አባታዊ መመሪያው እና መልእክቶ ምን ይሆናል አባታችን? በመጀመሪያ እኔ ከእያንዳንዱ ምዕመናን ምን ይጠበቃል ከማለት በፊት እየተደረገ ያለ እንቅስቃሴ በኦሮሚያ ህዝብና አፋን ኦሮሞ ኦሮምኛን በሚገለገሉ ምዕመናን ስም ነው እየተንቀሳቀሰ ያለው። በመጀመሪያ ይህን አካሄድ መቃወም ያለባቸው የኦሮሞ ህዝብና የኦሮምኛ ቋንቋን የሚናገሩ ህዝብ ነው። ትክክል እንዳይደለ ቅዱስ ሲኖዶስ ውስጥ ሊቃነ ጳጳሳት ይህን ቋንቋ የሚችሉ ከዚሁ ከኦሮሞ አብራክ የወጡ አባቶች አሉ። ከአባቶችም እኛ ነን ያለ ነው የምናውቀው። ከቅዱስ ሲኖዶስም በላይ ነን፣ በመንፈስ ቅዱስ የሚመራ ሲኖዶስም በላይ ነን የሚሉትን የሚንቀሳቀሱ ቡድኖችን መቃወም አለባቸው ብዬ አስባለሁ። መስማትም ካለባቸው አባቶችን ነው። ቤተክርስቲያኒቱ የብሔር ብሔረሰብ እናት ነች። የእገሌ ወገሌ ሃይማኖት አይደለችም። እኛ ክርስቶስን የምናመልክ ነን። ቤተክርስቲያኒቱ የክርስቶስ እናት፣ የክርስቶስ አካል ነች ብለን ነው የምናምነው። ስለዚህ ነፍጠኛ ምናምን የሚሉት አባባላቸው ስህተት እንደሆነ ክርስቶስን እንደምናመልክ አምነው ህዝቡ አካሄዱ ትክክል እንዳይደለ መቃወም አለባቸው ብዬ አስባለሁ። በመጀመሪያ የኦሮሚያ ህዝብና ምዕመናን በእነሱ ስም እየነገዱ ስለሆነ ስለ እኔ የሚያውቀው እግዚአብሔር ነው፣ ከዛ ቀጥሎ ሲኖዶስ ነው፣ መስማትም ካለብኝ የሃይማኖትን አባት ነው ብሎ ሊቃወማቸው ይገባል ብዬ አስባለሁ። በሌላ በኩል ሌላው ብሔር ብሔረሰብ የኢትዮጵያ ምዕመናንና ምዕመናት የኢትዮጵያ ኦርቶዶክስ ተዋህዶ ተከታዮች ከሲኖዶሱ መመሪያ ጎን ሊሰለፉ ይገባል፣ እነዚህንም ሊቃወሙ ይገባል ብዬ አስባለሁ። ትልቁ ነገር የታሰበው ኢትዮጵያ የምትለውን ስም ስላልፈለጉ ይመስለኛል። ኢትዮጵያና ኢትዮጵያ የምትለውን ስም ስላልተፈለገ ሀገሪቱን ለማፈራረስ አንድነትን ለመናድ ለሚንቀሳቀሱቱ መሳሪያ ሆነው የተሰለፉ ቡድኖች ናቸው ብዬ ነው የማስበው። ስለዚህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሀገር ናት፣ ሀገር ያቀናች ነው ተብሎ ሲባል እንዲሁ አፈ ታሪክ ሳይሆን ትክክለኛና እውነት ስለሆነ ይሄንንም ለግብ ለማድረስ የግድ በቋንቋ ሽፋን ኦሮሚያ ታላቅና ሰፊ ስለሆነ የቆዳ ስፋት ስላለ የህዝብ ብዛት ስላለ ለመገንጠልና አንድነቷን ለመዳን ለመናድ እየተደረገ ስለሆነ ህዝቡ አንድ ሆኖ ይሄን ሊቃወምና ከሲኖዶሱ ጎን ሊሆን ይገባል ብዬ አስባለሁ። ግሩም ነው ብፁዕ አባታችን። እንግዲህ አንድ ጥያቄ ካነሱ ሀሳብ ካነሱ ዘንዳ የሚከተለው ጥያቄ እንዳቀርብ ይፈቀድልኝ። በቅዱስ ሲኖዶስ አባላት ዘንድ በአንዳንዶቹ ዘንድ ስማቸው በአደባባይ የሚነሱ አባቶች እንዳሉ እናውቃለን። የብፁዓን አባቶቻችን ስም በየፌስቡኩ እንዲነሳ በእውነቱ አንፈልግም። አባቶቻችንን ማመን እንፈልጋለን። በመንፈስ ቅዱስ የሚመራ ቅዱስ ሲኖዶስ ስም እንደሆነ ማመን እንፈልጋለን። የምናምነውም እሱን ነው። ይህ ከሆነ ዘንዳ እንግዲህ አንዳንድ አባቶች የዚህ ዓላማ ደጋፊዎች ናቸው እየተባሉ ስማቸው ይነሳል እና ከዚህ ለማጥራት የአባቶችን ስም ቅዱስ ሲኖዶሱም ቤተ ክህነቱም የሚሰራው ስራ የተጣራ መሆኑን ለማረጋገጥ
እንደው ምን መደረግ አለበት በመጨረሻ እንደው ይሄን ላሳባታችን? ይሄ አሁን ደጋፊዎች አሉን ከአባቶችም አንዳንድ አባቶች አሉ ብለው ሲያወሩ እንሰማለን። እነሱ የሚሉት እነሱ ናቸው። በገሃድና በግልጽ ግን እስካሁን ድረስ ደጋፊ ነኝ ብሎ ራሱን አሳውቆ በሚዲያም ሆነ በሲኖዶስ አሳውቆ የሚንቀሳቀስ አካል ግን አላየው። ስለዚህ እኔ ምናልባት እርግጠኛ ነኝ የቅዱስ ሲኖዶስ አባል ሆኖ ሊያሳስቱ ወይም ደግሞ አባቶችን ለማሳሳስ ሙከራ ያደርጉ ይሆናል። አያን ሰው አያሳስቱም ብዬ ወይም ደግሞ ሙከራ ያደርጉም ብዬ አላስብም። ነገር ግን እስካሁን ድረስ መረጃና ማስረጃ ባለ ሁኔታ ለቅዱስ ሲኖዶስ የቀረበ ነገር የለም። ከሐሜት በዘለለ ትክክለኛ በአቋምም ራሱም ገልጦ እኔ የእነሱ ተከታይ ነኝ የሚል አባትም አላየውም አልሰማውም። ከሐሜት በስተቀር የተረጋገጠ ነገር አለ ብዬ አላስብም። እንደዛ ነው የሚማቅ። ብፁዕ አባታችን አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ናቸው። የመጨረሻ ጥያቄ የማደርገው ብፁዕነቶ በእርሶ ሀገረ ስብከት ሰፊ ስራ እየሰሩ እንደሆነ እናውቃለን። የአደባባይ ሚዲያ ባልደረባ የሆነው ወንድማችን ዲያቆን አብርሃም የወንጌል አባት የፍቅር አባት እያለ ስሙን ብዙ ጊዜ ያነሳልና ሀገረ ስብከቱ እንዴት እየሆነ ነው? አባታችን ብዙ ችግሮችን የሚያሳልፍ ሀገረ ስብከት እንደመሆኑ በዚሁ ሀሳብ ሲ የዛሬን ውይይታችንን እንቋጭ። ሀገረ ስብከቴ ያው ምዕራብ አርሲ ሀገረ ስብከት ከተመደብኩ እነሆ አንድ ዓመት እየሆነኝ ነው። አዲስ ሀገረ ስብከት እንደመሆኑ መጠን መቋቋም ያለበት ሀገረ ስብከት ነው። መንበረ ጵጵስና ያስፈልገዋል። ከዛም አልፎ የካህናት ማሰልጠኛ፣ የአብነት ትምህርት ቤት፣ ዘርፈ ብዙ የሆኑ ልማቶችን የግድ የመስራት ኃላፊነት አለብኝ። እንደዚህም አዲስ ሀገረ ስብከት እንደመሆኑ ወደ ስራ ለመግባት መንግስትም መሬት ለመንበረ ጵጵስናም እየጠየቅኩ ያለው ነው። ይሄ የዶዶላ የኮፈሌ መከራ የመጣብን ምዕመናኖቻችን የተጎዱ በሞራልም በስነ ልቦናም ጉዳት ላይ ነው ያለሁት እኔ አሁን። የሆነ ሆኖ ግን መከራ ቢመጣብንም እየታገስን ፈተናውን እያለፍ ስራ ከመስራት የሚያግደን ምንም ነገር የለም። ስለዚህ እንደ እግዚአብሔር ፈቃድ እንቅስቃሴ የካህናት ማሰልጠኛን እና የአብነት ትምህርት ቤትን የደቡብ ምዕመናን ጉሻንጉራቸው ወይም ጥቁር ውሃ በሚለው መሬት ላይ ወደ 1 ሄክታር መንግስት ሰጥቶን ያለው እዛ አካባቢ ያለው መስተዳደር እዛ ቦታ ላይ የካህናት ማሰልጠኛም የአብነት ትምህርት ቤት ሰርተን የኦሮሚያ ልጆችንም እንደገና የደቡብንም አንድ ላይ ማዕከላዊ ቦታ ስለሆነ ለደቡብም ስለሚቀር እዛ ላይ ሻሸመኔ ያለው ነው አይደለም አባታችን? አዎ፣ ከሻሸመኔ ቀጥሎ ያለው ጥቁር ውሃ የሚለው መሬት ላይ ቦታ ላይ ለሐዋሳ በጣም ይቀርባል። እዛ ላይ የካህናት ማሰልጠኛ የአብነት ትምህርት ቤት ለመስራት ሀሳብ አለን። እግዚአብሔር ቢፈቅድ እሱን ለመጀመር ነው። የመንበረ ጵጵስናውንም ቦታው በእጃችን በእርግጥ አልገባም። በቅርብ ጊዜ ተስፋ ሰጥተውናል እና እንደደረሰን መሬቱ ስራ ለመስራት ያው ቅስቀሳም እያደረግን ነው። ይህን እንሰራለን ብለን ነው ተስፋ የምናደርገው። ግርም ነው ብፁዕ አባታችን። እንግዲህ ይህንን ተስፋውን እና አገልግሎቱን ለመርዳት ለሚፈልጉ ሰዎች አስፈላጊውን መረጃ እዚሁ አደባባይ እዚሁ ውይይታችን ስር ታገኛላችሁ። ብፁዕነታቸውን በዚያ ልታገኟቸው እርዳታ ምታደርጉላቸው ትችላላችሁ። እንግዲህ በየቤታችን ቁጭ ብለን ማልቀስ ብቻ ሳይሆን ስራ ለሚሰሩ ሰዎች አስፈላጊውን እርዳታ ማድረግ ያስፈልጋል። የሚያለቅስ ሰው፣ ገና በቀቢፀ ተስፋ ውስጥ ያለ ሰው ስራ መስራት እንደማይችል የታወቀ ነገር ነው። እንደ ብፁዕነታቸው ያሉ የትልልቅ ስራዎችን የጀመሩ አባቶችን በምንችለው ሁሉ መርዳት አለብን። ውጭ ሀገርም እንሆን አገር ውስጥም እንሆን ይህንን አገልግሎት መደገፍ መቻል አለብን። እግዚአብሔር ደግሞ ይረዳናል። የብፁዕነታቸው ጸሎት ይረዳናል። እሳቸውንም በሚያስፈልገው ነገር ሁሉ እንድትረዱ በአደባባይ ሚዲያ ስም ጥሪያችንን እናስተላልፋለን። ብፁዕ አባታችን ከአገልግሎት በኋላ ከረዥም ጉዞ በኋላ ነው ዛሬ ያገኘነው። ደግሞ ወደ አገር ቤት እየተመለሱ እንደሆነ እናውቃለን።
መልካም መንገድ ይሁንልዎት። በጸሎቶ ያስቡን። መጨረሻ የሚያስተላልፉት መልእክት ካለ ድሉን እንሰጣለን። ብፁዕ አባታችን መላከ ኤዶም እጅግ አመሰግናለሁ። እግዚአብሔር ያክብርልን። ይሄን እድል አግኝቼ ይሄን መልእክት በማስተላለፌ በጣም ደስ ብሎኛል። ምዕመናን ምዕመናት፣ በውጭ ሀገር ያላችሁት በተለይ አሁን ቤተክርስቲያኒቱ አገራችን ያለችበትን ሁኔታ ታውቃላችሁ። ፈተና ውስጥ ነው ሀገሪቱ። የህግ የበላይነት መንግስት ለማረጋገጥ ብዙ ጥረት እያደረገ ባለበት በዛም ቤተክርስቲያናችን በብዙ ፈተና ታጥራ ነው ያለችው። በውስጥም በውጭም በውስጥ ባሉት ልጆቿ እየተፈተነች በውጭ ባሉት ደግሞ ከሃይማኖታችን ውጭ በሆኑት በአክራሪ አይዛቦች በጣም መከራ ውስጥ ነው ያለችው እና ስለዚህ ከቀድሞ ከበፊት ይልቅ አሁን የተለያየን አንድ የምንሆንበት ያለ ልዩነት አንድ ሆነን እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነን ቤተክርስቲያናችንን የምንደግፍበት በጸሎታችሁ በሀሳባችሁ ባላችሁ አቅም ቤተክርስቲያናችንን እንድትረዷት ከጎኗ እንድትሆኑ በሀሳባችሁ በጸሎታችሁ እንድታግዞን ነው በቤተክርስቲያን ስም የምጠይቀው። አገራችንን ኢትዮጵያ ወደ ቀድሞ ሰላም አይመልስልን። ለህዝቦቻችን መቻቻልን፣ ፍቅርን፣ ስምምነትን፣ አንድነትን አምላካችን ይዘዝልን። ለሁሉ እግዚአብሔር ይባርካችሁ ይቀድሳችሁ። እግዚአብሔር ይስጥልን። እግዚአብሔር ይስጥልን ብፁዕ አባታችን። እሺ።